ሰላም ጤና ይስጥልን ውድ የቤሪቲው ቤተሰቦች እንዴት ናችሁ? ዛሬ እንደተለመደው ቆንጆ ቪዲዮ ይዤ መጥቻለሁ። መቼ ምን እንደሆነ ሳትገምቱ አትቀሩም። ሼፍ ቤሪ ያው እንደምታውቋት በጣም በምግብ ዝግጅት የታወቀች ነች። ከዚህ በፊት በሚጥሚጣና በሙዝ የተሰራ ፍርፍር አሳይታናለች። አሁን ደግሞ እንግዲህ ጊዜውን ጠብቆ የድፎ ዳቦ አሰራር ልታሳየን ነው። በትንሹ ሚኒ ዳቦ ማለት ነው። እስኪ አብረን እንከታተል፣ እንያት፣ ሙያዋን እንገመግማለን ዛሬ። እሺ፣ ስለዚህ ትከታተሉናላችሁ ማለት ነው። ያው እንደምታዩት ስኳር አለ፣ ጨው አለ፣ ዘይት አለ፣ ዱቄት አለ፣ እንዲሁም ደግሞ ውሃ አለ። እነዚህን ነገሮች ተጠቅማ ዳቦ መጋገር መቻል አለባት ማለት ነው። ያው ትንሽ ስለሆነች የተወሰኑ ነገሮችን እኔ መጠን ምናምን አደርግላታለሁ። የቀረውን ነገር ግን ማብኳቱ ምናምን የእሷ ስራ ነው ማለት ነው። ቤርዬ፣ ጥሪያችንን አክብረሽ እዚህ ድረስ ስለመጣሽ በጣም እናመሰግናለን። አንቺስ ደስ ብሎሻል እዚህ ላይ ስለተሳተፍሽ? ኦኬ፣ አሁን እሷ እንድትጠይቀኝ ነው የማደርገው። ስለዚህ ምን ምን ላድርግልሽ? መጀመሪያ ምን ላድርግ? እዚህ ላይ ውሃ ላድርግ? ኦኬ፣ እሺ፣ ውሃ ብላኛለች። ይኸው ውሃ አድርጌያለሁ። ከዛስ ምን ላድርግ? ዘይት? ኦኬ፣ ዘይት እያደረግኩ ነው። እሺ፣ ኦኬ፣ ዱቄት ላድርግ? ኦኬ፣ እሺ፣ ይሄን ያዥዋ እንደዚህ። ስለዚህ ተቀጥለሽ ደግሞ ዱቄት አድርጊ ተብያለሁ። ይኸው ይኸው። ከዛ ደግሞ ስኳር አድርጊ ብላኛለች። እሺ፣ አይ አበዛሁት። ያው አንድ የሾርባ ማንኪያ የሚሆን ስኳር አድርጌላታለሁ። እሺ፣ ቀጥሎ ምን ላድርግ? ቀጥሎ ምንድነው ይሄ? እንዴ እኮ ምንድነው ይሄ? ይሄ ጨው። ጨው? ኦኬ፣ ጨው አማረ ማቃጠል የሚያቃጥል። ኦኬ፣ ያው ጨው አድርጌያለሁ። እሺ፣ ከዛ ደግሞ ምንድነው የምናደርገው? ቀጥሎ ያለው ስቴፕ ምንድነው? ቀጥሎ ትፈነስ። ኦኬ፣ ጎበዝ። እንደምትመለከቷት በጣም ጥንቃቄ በተሞላበት ሁኔታ ነው ስራዋን እያካሄደች ያለችው። በጣም ቆንጆ ነገር ትሰራለች ብዬ ተስፋ አደርጋለሁ። እስቲ እንግዲህ በምግብ ሙያ ላይ ስንት ጊዜ ቆየሽ? ለእኛ አቀረብሽልን። ልምድሽ ምን ያህል ነው? የት የት ቦታ ሰርተሻል? እዚህ ቦታ ሰርተሻል? ስለዚህ አሁን ምግብ መስራት ለማይችሉ ሰዎች ምንድን ነው የምታስተላልፊው መልዕክት? እኔ ልሰራ ነው ብለሽ የምትነግሪያቸው? በጣም ጥሩ። አሁን ይበቃዋል፣ ጨው ይበቃዋል። ይሄን እንትን ልበልልሽ እና ኧረ ጨው በቃው። እንግዲህ ይሄ ዳቦ ከጨው ዱቄት በቅቶታል። ዱቄት በቅቶታል፣ ሁሉ ነገር በቅቶታል። አሁን ማማሰል ብቻ ነው። በእጅ አልኮ አ
በሚገርማችሁ ሁኔታ አሁን እንዳለ ገልብጣ ነው የተበቀችኝ እኔ መጥበሽ አስተመጣላት ድረስ ይሄንን ይመስላል ያዘጋጀችው ሊጥ ያያያችሁት ነው በጣም በሚገርም ሁኔታና በአሪፍ ሁኔታ ነው ያዘጋጀችው እስኪ ደግሞ ውጤቱን እናያለን ነው ነው እናት ኦኬ ቆሻሻውን ነብሽ አይ ቆሻሻ ነበር ኦኬ እሺ አሁን እዚህ መጥፋው ተጠቅመሽ መጋገር ትችያለሽ ማለት ነው እንዴት መገልበጥ ትችያለሽ እሺ ይላቀምት ትችያለሽ ይኸው የሰራችው ሊጥ ኦሬዲ ጨርሳለች ልትገለብጥ ነው ያለችው ታዩ ገልብጭ አንቺ ብድግ አድርገሽ መጥበሻው ላይ ገልብጥ አድርጊ አይ ለጆ ወነብኝ ትናት እ አይ ለጆ ወነብኝ ቆሻሻ ለበኝ ኦኬ ቆሻሻ ለብሽ ቆሻሻ ለበኝ ኦኬ ያው በምትመለከቱት መልኩ ሊጡ አልቋል በደንብ በጽዳትና በትክክለኛው መንገድ ነው ያዘጋጀችው እንደምታዩት ስለዚህ በጣም ቆንጆ ነው ይሄንን ነገር ስትሰሪ ስንት አመት ሰራሽው ይሄንን ምግብ እስኪ? እንዴ ያገ ምን ምንድን ነው ያደረክሽው እስኪ አንድ ስቴፑን ለተመልካቾቻችን ግልጽ እናድርግላችሁ ምን ምንድን ነው የጨመርሽበት? ኖ ስማቸው ምንድነው ምንድን ነው ያደረክሽበት? ስማቸው? ጨው ውሃ እሺ ሌላስ ጨው ውሃ ሌላስ ከጃደሙ ምንድነው ስሙ እኮ ስማቸው እነሱ ምንድናቸው ምንድነው የሚባሉት የጨመርሽው ጨው ውሃ ጨመርሽ ሌላ ምን ጨመርሽ ሌላ ኦኬ በጣም ጎበዝ ሁሉንም ጨምረሽበታል ስለዚህ ምንድነው የሚባለው አሁን የሰራሽው ምግብ እንቁላል ነው የሰራሽው በጣም የሚገርም ነገር ነው እንግዲህ ተመልካቾቻችን እንቁላል ነው የሰራሁት ብላለች በምታዩት መልኩ በጣም ነው የሚያምረው ለመብላት ራሱ በጣም አፒታይት ያመጣል እና በጣም ነው ደስ የሚለው በሚቀጥለው ምን አይነት ምግብ ታዘጋጅልናለሽ እስቲ ንገሪን በምን እንጠብቅ ኦኬ አብረን እንበላለን አሁን ይሄ ምግብ ስሙ ምንድነው በምንድነው የሚበላው በማንኪያ መጠጣት ነው በማንኪያ ኦኬ በጣም እናመሰግናለን እንግዲህ ሼፍ ቤሪ ኦኬ ስለዚህ በምንድነው የምንጠጣው በማንኪያ በምን በሳህን ኦኬ እሺ እሺ ውድ የቤሪቱ ቤተሰቦች የዛሬ ቆይታችን ይሄንን ይመስል ነበረ እኔ ምግቡን እስከምቀምሰው ድረስ በጣም ጓጉቻለሁ አንቺስ ስለዚህ ለመቅመስ ምን እናምጣ በማንኪያ እሺ ይኸው በዚሁ እንደምን እንቀምሰው እስኪ ቅመሽውና ከዛ ደግሞ እኔ እቀምሳለሁ ይጣፍጣል አይጣፍጥም የሚለው ሁልጊዜም ያው ምግብ ዝግጅት ስናይ ምግብ ያዘጋጁትን ምግብ ይቀምሳሉ እስኪ ምን ምን ይላል ቅመሽው ምን ምን ይላል ምን ምን ይላል እንቁላል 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 እንቁላል
ኦኬ እሺ ስለዚህ እኔም የሰራችሁን ነገር ቀምሳለሁ ምን ምን እንደሚል አብረን አለን ማለት ነው ምግብ ነው የሰራችሁ እንዳለችም ያው እንቁላል ነው የሚለው ሁላችሁም በየቤታችሁ ሰርታችሁ እንደምትጠቀሙ በጣም ተስፋ እናደርጋለን እንቁላል ለመስራት እደግመዋለሁ የተጠቀመቻቸውን ግብአቶች ውሃ ስኳር ዱቄት ፍርኖ ዱቄት ጨውና ዘይት ናቸው እንዲሁም ደግሞ ይሄን በሚክሰር ተጠቅማለች ከዛ ይሄን የመሰለ ጣፋጭ ምግብ አዘጋጅታልናለች ማለት ነው ለዛሬ የነበረን ፕሮግራም ይሄንን ይመስላል ቪዲዮ ኮድዳችሁት ከተዝናናችሁበት እንዲሁም ደግሞ የእንቁላል አሰራሩን ከተማራችሁበት ላይክ አድርጉልን እንዲሁም ደግሞ ሼር ኮሜንት ታደርጉን በጣም ለብዙ ሰዎች ይደርሳልና ይሄንን ይመስላል ቀጣይ ደግሞ ኢንስታግራማችንን ፎሎ አድርጋችሁ እንድትሰራላችሁ የምትፈልጉትን የምግብ አይነት እንድትሞክሩላችሁ የምትፈልጉትን የምግብ አይነት ጻፉልን በቀጣይ በተለያዩ ምግቦች በተለያዩ ስራዎች እንመጣለን እስከዛው ግን ደህና ሰንብቱ ደህና ሁኑ ቤተሰብ ደህና ሁኑ